ቄሮዋች አባሪዎች የምታዩቸው በፈረንሳይ ላይ ከዚህ በፊት ፈረንሳይ ፓሪስ የሚገኘው የኢትዮጵያ ኤምባሲ ገብተው ባንዲራ ወርደው የኦነግን የአሸባሪዎችን ባንዲራ ሰቅለው እንደዛ እንዳላረጉ አሁን ደግሞ የኢትዮጵያ ኤምባሲ ላይ መጥተው ለችግራቸው እንደዚህ ተኮልኩለዋል ማለት ነው። እና ኢትዮጵያ ቀን አላት፣ ከፍ የምትልበት ቀን አላት፣ የምትነሳበት ቀን አላት ስንል በምክንያት ነው። ገባችኋ? ያኔ ዳውን ዳውን ኢትዮጵያ ያሏትን ኢትዮጵያ ዛሬ መጥተው በረንዳዋ ላይ ኤምባሲዋ ላይ በዚህ መልኩ ተኮልኩለው ተቀምጠዋል እነዚህ ለማኞች ማለት ነው። ያው እነሱ በክብር አገራችሁ ነው ኤምባሲያችሁ ነው ሲባሉ አይወዱም፣ ግን እንደዚህ ተኮልኩለው ለምነው ሲበሉ ነው ደስ የሚላቸውና ይኸው ዛሬም እንደምታዩት ችግር በገጠማቸው ጊዜ መግቢያ ሲያጡ የሚጠይቁት ወገን ዘመድ ሲያጡ መጥተው የኤምባሲ በር ላይ ተኮልኩለው ልክ እንደ ምስኪን ማለት ነው። በቀደም እንደዛ እየተንጫጩ እንደ ዝንጀሮ እዚህ የሚያክል ህንፃ ላይ እየወጡ እንዳልነበረ አሁን ልክ እንደ ምስኪን ምንም እንደማያውቅ ጨዋ የውላችሁ ተኮልኩሎ በር ላይ ማለት ነው። ግማሹም የኦነግ ባንዲራ ነው አፉ ላይ ያደረገው። በዚህ መልኩ ተኮልኩለው እየለመኑ ነው ያሉት ማለት ነው። እና ያላችሁን አንዳንድ ብር የሚሆን 50-50 ሳንቲም ጣል ጣል አድርጉላቸው ለምሳ ማለት ነው። እና ኦነግ ጥጋቡ ሲተነፍስለት እንደዚህ ነው የሚሆነው። አያችሁታል? ኢትዮጵያ ኤምባሲ ላይ ያኔ ያወረደውን ባንዲራ አሁን ይቀርጻል። አሁን በቅርብ ነው፣ ትላንትና ነው አይታችኋል። ከዚህ ኤምባሲ ላይ ባንዲራ ሲያወርዱ የነበረው ስንት ግፍ ሲሰሩ የነበረው እዚህ ኤምባሲ ላይ ነው። ተመልሰው ዛሬ ኤምባሲው በራፍ ላይ መጥተው እንደዚህ ተኮልኩለው እነዚህ ለማኞች፣ የለማኝ ዘሮች፣ እነዚህ ቄሮ አሸባሪዎች ይኸው እንደዚሁ ነው ተቀምጠዋል ማለት ነው። እውነት እኔ ምን አይነት ዶማዎች እንደሆኑ አላውቅም። ትላንትና እንደው የሰው ልጅ ትላንትና ዳውን ዳውን ኢትዮጵያ ያለበት ቦታ ላይ መጥቶ እንደገና ዛሬ ይለምናል? ትላንትና ትፍረስ ይቃጠል ይውደም ሲል የነበረበት የነበረውን አገር ኤምባሲ መጥቶ ዛሬ እንደዚህ ይለምናል? ትላንትና ኢትዮጵያ አለንም ብላችሁ የለ እንዴ? ታዲያ ዛሬ ምን አስለመናችሁ? ወታደሩን ስላዩ እንደ ባለፈው ዝም የሚሏችሁ መስሏችኋል። በወታደር ተከበው ቁጭ ብለዋል፣ እንደ ዝንጀሮ ቁልጭ ቁልጭ እያሉ ማለት ነው። እነዚህ ለማኞች አሰዳቢዎች እኮ ናቸው። አሁን እነዚህ ኢትዮጵያውያን ናቸው በእናታቸው። ለነገሩ እነሱ ኢትዮጵያዊ እንዳልሆኑ ተናግረዋል በግልጽ። ወታደሮቹ ከበዋቸው ገባቸዋ እርምጃ ሊወስዱባቸው ነው። አሁን ባለፈው እንደዛ ብቻቸውን ስለሆኑ የልብ ልብ ተሰምቷቸው እዚህ ኤምባሲ ላይ ሲንጠላጠሉ ነበር። ዛሬ ለምን አትነሳም? ልብ ካለ አንተ ፈሪ ሽንታም፣ ወንድ ልጅን ለብቻ ስታገኙ ነው እናንተ የምትንጫጩት። ይኸው ዛሬ የኢትዮጵያ አምላክ አሳየን። ሳይውል ሳያድር ይኸው ኢትዮጵያ ኤምባሲ ላይ እንደዚህ ተኮልኩለው ለማየት አበቃን ማለት ነው።